ጓደኛዬ መሽዋር በሚሰራ ልጅ ባልጠበቀችው መንገድ ተደፍራለች ስትል መልእክቷን አስተላልፋለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሚፍታህ ኪ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ዛሬም አስተማሪና ቁም ነገር አዘል የሆነ ቪዲዮ ይዤላችሁ ተመልሻለሁ። ከረሱም እንደተመለከታችሁት እንግዲህ በተለያዩ የአረብ ሀገራት የምትገኙ እህቶች ጥንቃቄ እንድታደርጉ የሚያሳይ ቪዲዮ ነው ወይም መልእክት ነው ይዤላችሁ የመጣሁት። ይሄንንም ቪዲዮ እንድሰራ ምክንያቱም በማህበራዊ ትስስር ገጽ ጽም የተላከልኝ መልእክት አለ። አንድ በአረብ ሀገር የምትገኝ የዚህ ዩቲዩብ ቻናል ተከታታይ ያስተላለፈችው መልእክት አለ። እሱን አብረን የምንመለከተው ይሆናል። ከዛ በፊት ግን ሁላችሁም ወደ አረብ ሀገር እንዴት ተሆኖ እንደሚከድ ይታወቃል ማለት መጀመሪያ ላይ አረብ ሀገር ለመሄድ ከደካማ ቤተሰብ ያለን ወይም ደካማ ቤተሰብ የነበረን የተለያዩ ቁሶች ተሽጠው ሊሆን ይችላሉ፣ በሬ ተሽጠው ሊሆን ይችላሉ። ህይወትን ለማሻሻል የራሳችንንም ብቻ ሳይሆን የቤተሰቦቻችንንም ወይም የቤተሰቦቻችሁን ህይወት ለማሻሻል እስትሉ ወደ አረብ ሀገር ታቀናላችሁ። ወደ አረብ ሀገር በመትሄዱ ሰዓትም በመንገድ ላይ የተለያዩ ቻሌንጆች ወይም የተለያዩ መሰናክሎች ያጋጥማችኋል። እነዛም በማለፍም አረብ ሀገራት ገባን ወይም ደግሞ ለምሳሌ ሳውዲ አረቢያ ሊሆን ይችላል፣ ሳውዲ አረቢያም ገባን እስትሉ ደግሞ እዛ ደግሞ ስራ ፍለጋው፣ ቋንቋ መልመዱ፣ እንደዚሁም የተለያዩ መሰናክሎች ያጋጥማችኋል። እነዛን ሁሉ ተወጣችሁ ከዛም ወደ ስራ ከገባችሁ በኋላ የቤተሰቦቻችሁን ብሎም የራሳችሁን ህይወት እቀይራለሁ ብላችሁ ስራ ጀምራችሁ ገንዘብ ሴቭ ማድረግ ከጀምራችሁ በኋላ ስራችሁን እየሰራችሁ የተለያዩ ችግሮች ያጋጥማችኋል። ከነዚህም መካከል እንግዲህ አሁን የማስተላልፍላችሁ መልእክት አንዱ ችግር ነው። ከዚህ በፊት በተለያዩ ማህበራዊ ትስስር ገጾች በዚህ ጉዳይ ላይ መልእክቶች ወጥተው ነበር። አይመኒታ የሚባልም በሳውዲ አረቢያ የሚገኝ አንድ የማህበራዊ ትስስር ገጽ ተጽዕኖ ፈጣሪ ወይም በተለያዩ በዩቲዩብ እንደዚሁም በፌስቡክ ላይ ተጽዕኖ ፈጣሪ የሚባል አይመኒታ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ከዚህ ጋር ተያይዞም አንድ መልእክት አውጥቶ ነበር። በተለያዩ መልእክቶች በዚህ ጉዳይ ላይ መልእክቶች እየደረሱኝ ነው ብሎ ነበር። ነገር ግን ያንን ነገር ወደ እናንተ እኔ አላደረስኩትም ነበር ማለት ተጨባጭ መረጃ ስላላገኘሁ ማለት ነው። አሁን ግን አንድ የዚህ ዩቲዩብ ቻናል ተከታታይ የሆነች እህታችን ያስተላለፈችልኝ መልእክት አለ። ይህም የመሽዋር ነው የሚባለው ታክሲ ስትጠቀሙ ጋር ተያይዞ ብዙ ችግሮች እየደረሱባችሁ እንደሆነ የሚያሳይ መረጃ ነው። እንግዲህ በቅድሚያ ይህች እህቴ የላከችው መልእክት ምንድነው እሱን አብረን የምንመለከተው ይሆናል። ይህች እህቴ ምን አለችኝ የሚለውን እንደወረደ ሙሉ በሙሉ ቃል በቃል የማነብላችሁ ይሆናል ማለት ነው። እሱን ከዛ ከተመለከተን በኋላ ምን ማድረግ አለብን በሚለው ጉዳይ ላይ ሰፋ ያለ ውይይት ወይም ሰፋ ያለ መልእክት ይኖረኛል ማለት ነው። ይህች እህቴ እንዲህ ስትል መልእክቷን ልካልኛለች። አሰላሙ አለይኩም ሚፍታህ፣ እባክህን ይህንን መልእክት በዩቲዩብ ቻናል አስተላልፈው ይላል። በቅድሚያ ያው ሰምቻት እንግዲህ እኔም ይህንን መልእክት እያስተላለፍኩት ነው። እንዲሁም እህቶቻችን ከእንደዚህ አይነት ጉድ ሊታደጋቸው ይችላል። ሰሞኑን እኔ ጋር የምትሰራ አንድ ጓደኛዬም ባልጠበቀችው መንገድ ጉድ ሆናለች። ሌሎች እህቶቻችንም የዚህ ጉዳይ ሰለባ መሆን የለባቸውም። ጓደኛዬም መሽዋር በሚሰራ ልጅ ባልጠበቀችው መንገድ ተደፍራለች ስትል መልእክቷን አስተላልፋለች። ከዚህ በተጨማሪም ስለዚህ እባክህን በአረብ ሀገር ሆነው ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀሱም በሚያውቁትና ይቅርታ ስፔሊንግ ምናምን እንደዚህ ብዙም ስለማይነበብ ነው፣ በሚያውቁትና በሚያምኑት መሽዋር ይሂዱ ወይም ካልሆነ ብቻቸውን አይሂዱ፣ ከሰው ጋር በመሆን ይንቀሳቀሱ። ይህ ጉዳይ በጣም አሳሳቢ የሆነ ነው። በተለያዩ የአረብ ሀገራትም የዚህ ጉዳት ሰለባ እየሆኑ ያሉ እህቶችም አሉ። እባክህን ሚፍታህ ይህንን መልእክት አስተላልፈውና የእህቶቻችንን ህይወት ታደገው። መቼም መልእክቱን አርዝሜዋለሁ አውፍ በለኝ የሚል መልእክት ነው እንግዲህ የደረሰኝ። ቃል በቃል መልእክቱን እንዳደረስኳችሁ ማለት ነው። በቅድሚያም
የቸት የነን መልእክት እንዳስተላልፈው ጠይቃኛለች። ባለችኝ መሰረትም እንግዲህ ብዙዎቻችሁን ከችግር ሊታደጋችሁ ይችላል ብዬ እኔም ስላመንኩበት የነን መልእክት በቪዲዮም አቀርብላችኋለሁ ማለት ነው። እህቶቻችንም ከእንደዚህ አይነት ጉዳዮች ወይም ጉዳቶች ሊታደጋቸው ይችላል ባለች እነተም ይሄንን የማያውቁ ወይም ይሄንን ያልሰሙ ካሉ ይሄንን ቪዲዮ በማየታቸው ይሄንን እድል ተጠቅመው ጥንቃቄ ሊያደርጉ ይችላሉ። በርግጥ እህታችን በዚህ አጋጣሚ ማንነቷን ባልጠቅሰም በጣም ነው የምናመሰግነው ማለት እህቶቻችንን ከእንደዚህ አይነት ጉድ በአቅምሽ ያው ታድገሻቸዋል። እንደዚህ የሚያደርጉ እህቶችም ካሉ ወይም በማያውቁት መሽዋር ማለት ሹፌር መሰለኝ ታክሲ ሹፌር አይ ቲንክ በእንደዛ የሚሄዱ ካሉ ጥንቃቄ እንዲያደርጉ እርርታሻቸዋል በያስባለሁ። ስለዚህ በተለያዩ የአረብ ሀገራት የምትገኙ እህቶች ይሄንን በማወቅ አባካቸውን ጠነቃቄ አድርጉ። ከዚሁ ጉዳይ ጋር በተያያዘም ቀድሜ ያነሳውላችሁ ጉዳይ ነበር አይመኒታም በዚህ ጉዳይ ላይ ብዙ መልእክቶች እየደረሱኝ ነው ሲል በፌስቡክ ገጹ ላይ አስፍሮ ነበር። ነገር ግን ይሄ ነገር ተጨባጭ አይደለም ወይም ወደኔ መልእክቱ አልደረሰኝም ብዬ አላቀረብኩትም ነበር። ነገር ግን ይሄ ጉዳይ አሳሳቢ መሆኑን ይህች እህታችን ገልጻለች። ስለዚህ አባካቸውን በተለያዩ አረብ ሀገራት የምትገኙ እህቶች ጠነቃቄ አድርጉ። በመሽዋር ወይም ታክሲ ስትጠቀሙ የምታውቁት ሰው ወይም ካልሆነ ደግሞ የማታውቁት ሰው ከሆነ ለራሱ አንድ ብቻችሁን ሆናችሁ ባትወጡ ተመራጭ ነው የሚሆነው ማለት ነው። አባካችሁን እንግዲህ ይሄንን መልእክት በተቻለ መጠን በተለያዩ ማህበራዊ ትስስር ገጾች ሼር በማድረግም ሰዎችን ልንታደጋቸው ይገባል። ይሄንን ባለማወቅ ብዙ እህቶቻችን የዚህ ጉዳት ወይም ደግሞ የዚህ ችግር ሰለባ ሊሆኑ ይችላሉ። አባካችሁን በተለያየ ማህበራዊ ትስስር ገጾች ብዙ ጊዜ ሼር አድርጉ ቪዲዮ ያልኩኝ ጠይቃችሁ ላላውቅ ይችላል። ነገር ግን ይህ ጉዳይ ሁሉ ሰው ወይም ደግሞ በተለያዩ አረብ ሀገራት የሚገኙ የሁላችንም ቤተሰቦች የሚመለከት ጉዳይ ስለሆነ ባካችሁን ጥንቃቄ እንዲያደርጉ በተቻላችሁ መጠን በዋትስአፕ ግሩፕ ሊሆን ይችላል እንደዚሁም በፌስቡክም ሼር አድርጉት ስል እጠይቃችኋለሁ። እርግጠኛ ነኝ ደግሞ ሼር ታደርጉታላችሁ ምክንያቱም ይህ ጉዳይ የብዙ እህቶቻችን እንደዚሁም ቤተሰቦቻችን ጉዳይ ነው። በተለያዩ አረብ ሀገራት እንግዲህ በእርግጠኝነት ለመናገር የምችለው ነገር ቢኖር ከአንድ ቤተሰብ በምንም ጉዳይ ይሁን በምን እንግዲህ ከአገር ወጥቶ በአረብ ሀገራት ሊኖሩ ይችላሉ ብዬ አስባለሁ። በተለይ አብዛኞቻችን ኢትዮጵያውያን ቤተሰቦቻችን በአረብ ሀገር ሊሆኑ ይችላሉ። ስለዚህ ሁላችንም እንግዲህ ይህንን መልእክት ሼር በማድረግ የህቶቻችንን ወይም የቤተሰቦቻችንን ህይወት ነው የምንታደገው። ስለዚህ እባካችሁን አሁንም እጠይቃችኋለሁ አጥብቄ ይህንን ቪዲዮም በተለያዩ ማህበራዊ ትስስር ገጾች ሼር አድርጉት። ይህንን ጉዳይ ያልሰሙ ካሉ ይስሙና ለዚህ ጉዳይ ወይም ለዚህ ችግር ሰለባ እንዳይሆኑ ጥንቃቄ አድርጉ። እናንተም በአረብ ሀገር ከሆነ የምትገኙት ይህንን በመገንዘብ መሽዋር ወይም ታክሲ በምትጠቀሙ ሰዓት ብቻችሁን ባትሆኑ ይመረጣል። ሁለት ሶስት እንደዚሁ ከጓደኞቻችሁ ጋር ብትሆኑ ወደ አንድ ቦታ ስትንቀሳቀሱ ሊሆን ይችላል፣ ከስራ ወደ ቤትም ሊሆን ይችላል እንደዚህ፣ ወይም ደግሞ ከስራ ወደ ቤት እንደዚህ ጓደኛ ላታገኙ ትችላላችሁ። በዛ ሰዓት ደግሞ የምታውቁትን ታክሲ የሚሰራ ወይም መሽዋር የሚሰራ ሰው አናግራችሁ ከነሱ ጋር ብትመጡ የምታውቁትና የምታምኑት ሰው ግዴታ መሆን አለበት። በአረብ ሀገራት እንግዲህ ይህ ጉዳይ በጣም አሳሳቢ ደረጃ ላይ እንደደረሰ ነው ይህች እህቴ በመልእክቷ ላይ ያስተላለፈችው መልእክት ማለት ነው። እናም እንግዲህ ውድ ተመልካቾች በተለይ አረብ ሀገራት የምትገኙ እባካችሁን ጥንቃቄ አድርጉ። እንደዚሁም እናንተ ደግሞ አረብ ሀገራት የማትገኙ ካልሆናችሁ ይህን ቪዲዮ የምትመለከቱት ሼር በማድረግ አረብ ሀገራት የሚገኙ እህቶች እንዲጠቀሙ አድርጉ እላለሁኝ። እህቴ በዚህ አጋጣሚ ይህንን መልእክት የላክሽው አድማጮቼ እንደዚሁም በተመልካቾቼ ስም ከልብ አመሰግናለሁኝ። እንደዚህ አይነት ጉዳዮች ካሉ ከአሁን በኋላም መልእክታችሁን በዋትስአፕ አድሬሴ ሊሆን ይችላል እንደዚሁም ደግሞ በቴሌግራም በፌስቡክ ገጼም ብታደርሱኝ ይደርሱኛል። እንደዚህ ማለት ወደ ሚዲያ መቅረብ ያለበት ጉዳይ ከሆነም እኔም የሚዲያ ሽፋን እሰጣችኋለሁ ማለት ነው። ውድ ተመልካቾች እስከ መጨረሻው አብራችሁኝ ስለነበራችሁና ስላደመጣችሁኝም ከልብ አመሰግናለሁ። ኮመንት ላይ እንደዚህ አይነት ጉዳዮችን እንድሰራላችሁ የምትፈልጉም ካላችሁ ያላችሁን ጥያቄ አድሬሴ የምትፈልጉ ካላችሁ ኮመንትም ላይ አሳውቁኝ። ከዛም ሊንኬን ወይም የቴሌግራም ሊሆን ይችላል የዋትስአፕ አስቀምጥላችኋለሁ ሪፕላይ ላይ ማለት ነው። እስከ መጨረሻ አብራችሁ ስለነበራችሁም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።